ትዝታ ዛራዳ የኢትዮጵያ ዘመን አቆጣጠር በተነሳ ቁጥር ሁሌም በተደጋጋሚ ይጠየቀ በተደጋጋሚ ትክክል ያልሆነ መልስ ሲሰጥ እናደምጣለን። አንዳንድ አዋቂዎች ታሪክና ምንጭ ጠቅሰው ሊያስረዱ ቢሞክሩም ዛሬም ስህተቱ አልፎ አልፎ እታየቱ አልቀረም። እኛም በዚህ በትዝታ ዛራዳ ዝግጅታችን ስለ ኢትዮጵያ ዘመን አቆጣጠር ከተለያዩ ምንጮች እየጠቀስን ትክክል ነው ተብሎ የሚታመነው ለማቅረብ ስንሞክር ቆይተናል። ዛሬ ስለ አገራችን የዘመን አቆጣጠር ከዚህ በፊት ያቀረብነውን አጠር አድርገን ልንደግመው ወደናል። በአቢ መዛግብቶቻችን ባለመብቶች አማራ አፈለብሻውና ሰለሞን አበበ ቸኮል ናቸው። መስከረም አንድ ቀን በኢትዮጵያ ብቻ የሚከበር ርዕሰ አውደ ዓመት ነው። ይህ በዓል መከበር የጀመረው በመጽሐፍ ከሚታወቀው ከታላቁ የጥፋት ውሃ ኖህ ከመርከብ ከወጣበት ቀን ጀምሮ ነው ይላሉ አማረ አፈለቢሻው ባሳተሙት መጽሐፍ። በአባው አተራረክ ኖህ ከመርከብ የወጣው መስከረም አንድ ቀን ነው ተብሎ ይነገራል። መስከረም 17 ቀን ደግሞ ኖህ ለእግዚአብሔር መሥዋዕት ያቀረበበት ቀን ነው። ሃይማኖታዊ ገጽታ እንዲሰጠው የተደረገው በኋላ ቆይቶ ነው። ይኸውም በኋላ የኢትዮጵያ ንጉሠ ነገሥት የነበሩት አጼ ዳዊት ከግብፅ መሪዎች ጋር በመቀያየማቸው አባይን ገድቤ ግብፅን አስርባለሁ ብለው በመነሳት ወደ ካርቱም ጉዞ ሲያደርጉ የግብፅ የክርስቲያን ጳጳሳት የካይሮ ካሊፎችን አሳምነው ኢየሱስ ክርስቶስ የተሰቀለበትን መስቀል ወደ ኢትዮጵያ እንዲገባ በማስደረጋቸው ቀድሞም በዓል የነበረውን መስከረም 17 ቀን አዲስ ስም ተሰጥቶት መስከረም 17 ቀን መስቀል ተብሎ መከበር ጀመረ። ኢትዮጵያ ራሳቸውን የቻሉ ቀደም ያሉ ብዙ አይነት ባህሎች አሏት። ከባህሎቿም ውስጥ አንደኛውና በጣም የሚያስተንቀው ራሱን የቻለ የዘመን አቆጣጠር ስልት ልዩ ስፍርና ሰዓት መኖሩ ነው። የኢትዮጵያ የቀን መቁጠሪያ ከየትም የመጣ ሳይሆን የኢትዮጵያ አንጡራ ሀብት ነው። ዛሬ ያለው ፍጡር አባት የሆኑት ቅዱስ ኖህና ልጆቹ ከመርከብ ወደ መሬት የረገጡት መስከረም አንድ ቀን በኢትዮጵያ ሲሆን፣ መስከረም 17 ቀን ደግሞ ከሞት የተረፉት ፍጡራን ለፈጣሪያቸው መሥዋዕት ያቀረቡበት ቀን ነው። ስለዚህ በኢትዮጵያ ቀን መቁጠሪያ አዲስ ዓመት ተብሎ የሚቆጠረው ቅዱስ ኖህ ከጥፋት ውሃ የወጣበት ቀን ሲሆን፣ ዛሬ ታሪኩ የተገላቢጦሽ ሆኖ ግብጾች ወይም ሌሎች አረቦች የሰጡን ቀን መቁጠሪያ ተብሎ መነገሩ ትክክል አይደለም። ግብጾች ቀመሩት የሚባሉትም የቀድሞ አቆጣጠርም ቢሆን ኢትዮጵያውያን ግብጽን ሲያስተዳድሩ በነበረበት ጊዜ የተቀመረ ነው። ኢትዮጵያ ግብጽን አስተዳድራ አታውቅም ካልተባለ በስተቀር ዛሬ ያለው የግብጽ ሕዝብ ነባሩን ሕዝብ ደምስሶ ታሪካቸውን ወርሶ የተቀመጠ ከአረብ የመጣ እንጂ የቀድሞቹ ኢትዮጵያውያንና ግብጻውያን ጥቁሮች ነበሩ። ዛሬ የዓለም ተመራማሪዎች ሁሉንም ታሪክ ለግብጽ መስጠታቸው ትክክል አይደለም። አባቶቻችን በብዙ ተጋድሎ ይህንን ጠብቀው ለዛሬ ሊያወርሱን ችለዋል። እኛስ ይህን ታሪክ ተረክበን ለወደፊቱ ለማስተላለፍ አደራችንን የምንወጣ ሰዎች ነንን? አማረ አፈለቢሻው። ሰለሞን አበበ ቸኮል የተባሉ ጸሐፊ ያቀበሉን ጽሑፍ ደግሞ እንዲህ ይላል። ዲዮድሮስ የተባለው ከክርስቶስ ልደት በፊት ኢትዮጵያን የጎበኘ ግሪካዊ ኢትዮጵያውያን ራሳቸውን የሱባኤና የመሥዋዕት ጌቶች አድርገው ማቅረባቸውን ከጠቆመ በኋላ ኢትዮጵያውያን ምናልባት በቀጥታ ከፀሐይ ስር በመኖራቸው ነው መሰል ከሌላው ቀድመው ለመብሰል የበቁት ሲል ነበር መደነቁን በሚገልጽ ምጸት የጻፈው። ይሁን እንጂ ይህን ያህል ሆኖ የሚታወቅበትን ያሳጣ ትምህርት ነበር ተይዞበት የሚገኘው። የኢትዮጵያን ሐሳበ ዘመን የጁልየስ ካሌንደር አድርጎ ነው የሚገልጸው። ከዚህ ሸሸት ያለ ነው ሲባል ደግሞ ለዚህ ጁልየሳዊ ቁጥር አያት ወይም አባት ሊሆን ከሚችለው የጥንቱ ግብፃዊ ቀን መቁጠሪያ። እነዚህ የግብፅም ሆነ የጁልያን የሚባሉት እንዳሉ ፀሐያዊ መቁጠሪያዎች ናቸው።
የኢትዮጵያው ግን ጨረቃንም ኳክብትንም ምልክት አድራጊ ሆኖ እንዴት ነው አንድ የምናደርገው? የኢትዮጵያ ሚሊኒየም በተከበረ ዘመን በተዘጋጀው ለጥናት ጁሊያን አይደለም አሌክዛንድሪያን ነው መባል ያለበት ተብሎ ተገለጸ። የቱን ይሆን አሌክዛንድሪያን ያሉት? የእስክንድሪያን ቤተ ክርስቲያን መቁጠሪያ ይሆን ወይስ ከተማዋን በስሙ የመሠረታትን የታላቁ እስክንድርን መቁጠሪያ? የቱም ይሁን ከሁለቱም ይህ የኢትዮጵያዊው ሐሳበ ዘመን እንደማይዛመድ እስኪሰለች ድረስ የሚለያዩባቸውን መቁጠርና ማስረዳት ይቻላል። አንዳንዴ ደግሞ ከአይሁድ የተገኘ ሲደረግ ይገኛል። በተለይ የብሉይ ዘመን በዓላትና አጽዋማት ማውጫ በሐሳበ ዘመን ውስጥ አብሮ መገኘቱ ጠቅላላ መቁጠሪያው ከአይሁድ እንደተገኘ አድርገው እንዲያስቡት ያስገደዳቸው መረጃዎችን ከየድረገጹ እናገኘናል። በአጠቃላይ ይህን የኢትዮጵያውያን ዘመን መቁጠሪያ ራሱን ችሎ እንዳይመረመር እንዳይጠና እንዳይታወቅና ያለውን ጠቀሜታም እንዳይታሰብ በሚያስገድድ ሁኔታ የሌሎች ተደርጎ መጠራቱ ጸንቶ ኖሯል። ክርስቶስ ከተወለደበት ዓመት ጀምሮ የሚቆጠር ጥንት ዓመቱ የክርስቶስ የልደት ዘመን የሆነ ጊዜ ዛሬ በሦስተኛው ሺህ ዘመን ውስጥ የሚገኙ ሺህ ዓመቶችን መቁጠር የጀመረ ዘመን ነው። ዓመተ ምሕረት ይባላል። የምሕረት ዘመን ለማለት ዓመተ ጊዜ ወይም የጌታ ዘመንም ይባላል። ዓመተ ሥጋዊም ይባላል። ይህን የአዲስ ዘመን ከላይ ከተገለጸው ለየት ያለ አገላለጽ የሚያቀርቡ የሐሳበ ዘመኑ ሊቃውንት አሉ። ዋናው መጠየቅ ያለበት ጉዳይ ግን ይህ ዓመተ ምሕረትም ሆነ ዓመተ ጊዜ የተባለው ልክ እንደዚሁ የልደቱን ዘመን መነሻ ያደረገው የምዕራባውያን አኖ ዶሚኒ ጋር የሰባትና የስምንት ዓመት ልዩነት የመኖሩ ነገር ነው። ይህን ከዓመት ዓመት እንደ አዲስ የመጠየቁ ነገር በኢትዮጵያውያን ብቻ ሳይሆን የሌላ አገር ዜጋም ይህን ባወቀ ጊዜ የሚጠይቀው ነው። የሚያስገርመው ነገር ለዚህ ጥያቄ ጥሩ ምላሽ ሆኖ የሚቀርበውና በበርካታ ጽሑፎች ሁሉ የሚገለጸው የዓመት ቁጥሩ ወደ ኋላ የቀረው ኢትዮጵያ የጁሊያንን መቁጠሪያ ስለያዘች ነው የሚል ነው። ይህም መግለጫ ስለ ኢትዮጵያ ተጠያቂ የሆኑ ምሁራን ሁሉ የሚገልጹት ከመሆኑም በላይ ስለ አገሪቱ የሚያስተዋውቁ ጽሑፎችና የቱሪስት መመሪያዎችን ሁሉ ከለጥ ብታደርጉ የምታገኙት ነው። በፈረንጆቹ ዘመን አቆጣጠር 1970ዎቹ ዓመተ ምሕረት የወጣ ሪደርስ ዳይጀስት ከዕድሜው 7ና 8 ዓመት ቀንሰው ወጣት መሆን ቢያሻው ወደ ኢትዮጵያ ይሄዱ የምትል በየገጹ በሳጥን ከሚያቀርባቸው እንዳንዱ አድርጎ አስነብቦ ነበር። በዚህ ርዕሱ ጎትቶ የሚገልጸው ኋላ ቀሩንና የተነቀፈውን የጁሊያን ካሌንደር በዛሬው ዓለም የምትቆጥርበት ብቸኛይቱ ምድር ኢትዮጵያ መሆኗን ነበር ምክንያት የሚያደርገው። ይህን አገላለጽ ዛሬ ዛሬ እንደ የ13ቱ ወራት የፀሐይ ብርሃን ጥሩ የኢትዮጵያ መገለጫ አድርገው በመግለጽ በቅንነት ይህንኑ እያሶሩ የሚንቀሳቀሱ የዋህ ኢትዮጵያውያንም እየተሰሙ ይገኛሉ። የኢትዮጵያ ሐሳበ ዘመን በጭራሽ ጁሊያን አይደለም። ይህ የዓመት ቁጥር ልዩነት የመጣውም በጭራሽ ኢትዮጵያ የጁሊየስን አቆጣጠር ስለያዘች አይደለም። ለመሆኑ የጁሊያን ካሌንደር ዘመን መቁጠሪያነቱን በየትኛው ታሪኩ ይሆን ማስረገጥ የሚቻለው? ጁሊየስ ባወጀው የቀን መቁጠሪያ የዓመት ቁጥር ብሎ ነገር ያልነበረ መሆኑን የዚህም መቁጠሪያ ታሪክ የሚገልጸው ነው። ከሰባት ዓመት መለያየቱ ጋር በተለይ በኢትዮጵያ ላይ የሚነገሩ ሌሎች አስቂኝ ምክንያቶችም አሉ። ኢትዮጵያ የራቀች ምድር በመሆኗ የክርስቶስን ልደት ለመስማት በሰባት ስምንት ዓመት ዘገየች የሚል ሾላ በድፍኑ ጁሊያን የሚባልበት ይህን ጉዳይ ዛሬ ግሪጎሪያን ተብሎ የዚች ምድር ዲፋክቶ መቁጠሪያ ከተደረገው በኩል የተፈጸመ እንደሆነ ይህን ትክክለኛ የሰው ልጅ የዕድሜ መቁጠሪያ የሚያውቅ በተለይም ኢትዮጵያውያን ሁሉ ሊያሳውቁት የሚገባ ታሪክ ነው። በ16ኛው ክፍለ ዘመን ጎርጎሮሳዊው ሐሳብ ሲታወጅ በዓመት መቁጠሪያ ቁጥር ላይ አንዳችም ለውጥ ያስከተለ ነገር አልቀረበም ነበር። ይህን ዓመትን በቁጥር መለየትን የተመለከተ ሥራንም አልነበረም የፓፓ ግሪጎሪ ፕሮጀክት ያተኮረበት። በአንድ ዓመት ርዝማኔ ነበር ከጁሊያኑ ለውጥ ያደረገው። ይልቁንም በፊት ይቆጥርበት የነበረውን እንዳለ በመቀጠል
ራሱ ግሪጎሪ የታወጀበት ዓመትም በነሱ 1582 ኤዲ እንደተባለ ተቆጠረ። በዚያው የጨመረ ዛሬም ድረስ ከተደረሰበት ተደረሰ እንጂ የጎርጎሮሳዊው የዓመት ቁጥር ኤዲ ጎርጎሮሳዊው መቁጠሪያ ከመተዋጁ አስቀድሞ በስድስተኛው ክፍለ ዘመን ባንድ ዲዮናሲዮስ ድሁሩ በተባለ ሮማዊ መነኩሴ እንደተቆጠረበት ተይዞ የቀረ ነበር። የሰባት ዓመት ልዩነቱም በዚህ ዴኒስ ዘሊትል እና ዴኒስ ኤግዙገስ ያሉ በሚጠሩት ሰው እንደተፈጸመ የሚገለጽ ሆኖ ይገኛል። ይህ ዓመተ ዲዮናሲዮስ ብለን የምንጠራው በጎርጎሮሳውያኑ ዘንድ ያለውን የዓመት ቁጥር ነው። እንዲያውም በስህተት ራሱን ኤዲ አናዶሚኒ የሚለውን የዘመን የዓመታትን መጠሪያ ስም ያስተዋወቀው ለመጀመሪያ ጊዜ የተጠቀመው ይኸው ሮማዊ መነኩሴ ነበር እየተባለ በዓለም የተናኘ ጉዳይ ነው። ይህ የዓመታቱ መጠሪያስ በፊትም ይታወቅ የነበረ ነው። ወንጌላዊ ሉቃስ ዓመተ ምሕረትን የጌታ ዓመትን እሰብክ ዘንድ ሲል በወንጌሉ የጠራውን የዘመናት መጠሪያ ስም ለመጀመሪያ ጊዜ ሮማዊው መነኩሴ ፈጠረውና አስተዋወቀው በሚባልበት ዓለም ውስጥ ነው ያለ ነው። ይህ ዴኒስ የተባለ መነኩሴ በስድስተኛው መቶ የነበሩት የሮማ ፖፕ ጆን የፋሲካን ማውጫን እንዲያስተካክልላቸው አዘዙት። ጊዜው 525 ዓመተ ምሕረት ነበር። በሮማውያን ዘንድ ግን በዚያን ጊዜ ዓመተ ዲዮቅሎጥያን የተባለ ዐይነት ነበር ዘመን መቁጠሪያ የነበረው። ይህ መነኩሴ ፋሲካን ለመቁጠር ሲነሣ ከስር መሠረቱ ለምንድነውስ በዲዮቅሎጥያንና በሌሎች መቁጠሪያ የምንቈጥረው ሲል ጠይቆ፣ እኛ ክርስቲያኖች መቁጠር ያለብን በጌታ ዓመት ነው፣ አኖ ዶሚኒ ዓመተ እግዚ ሲል አስፍሮ በዚሁ ሊቆጥር ወደ ኋላ ሄዶ ጌታ መቼ እንደ ተወለደ መቁጠር ፈለገ። ቆጥሮ ሲያበቃም ያን ይህን ሥራ የሠራበትን ዘመን በአኖ ዶሚኒ 532 ዓመት ነው ሲል በቁጥር አሳወቀ። ልብ በሉ፣ ያ ዘመን ግን 525 ዓመተ ምሕረት አኖ ዶሚኒ ነበር። እንዲህ በኢትዮጵያ ይህን ያህል ልዩነት ያለው የዓመት ቁጥር ከነመኖሩም ያላወቁ የታሪክ ምሁራን ዴኒስ ተሳስቶ እንደነበረ በታሪክ ማስረጃ አሳምነው አቅርበውታል። በፈረንጆቹ ሚሊኒየም ዋዜማ ላይ ሂስትሪ ኦፍ ካሌንደርስ የተባለ መጽሐፍ በአንድ አሜሪካዊ ታትሞ ነበር። በ1999 ዴቪድ ዱንካን በተባሉ ምሁር የቀረበው ይህ መጽሐፍና ኒው ጸሐፊ በወቅቱ ታይም መጽሔት ላይ ባቀረቡት ጽሑፍ ላይ ይህን የዴኒስ ዘሊትል ቁጥር በመግለጽ በታሪክ የተረጋገጠው የዚያን ዓመት ትክክለኛ ቁጥር ግን 525 ነበር ብለዋል። እንግዲህ እንዲህ ቁልጭ ብሎ የተቀመጠውን ታሪክ ነው ሌላ ምክንያት ከሌላው ወገን የተፈለገበት። 525 የነበረውን 532 ማድረጉ የሚጠየቀውን የሰባት ዓመት ልዩነት እንዳመጣው ሁለቱን በማቀናነስ የሚታወቅ ነው። ይህ መሆኑ እየተገለጸ ከዚህ ሌላ ያውም በሌላ ወገን ሌላ ምክንያት መፈለግን የመሰለ የለየለት ችግር ከቶ እንዴት ተብሎ ይሆን የሚገለጸው? ዓለም ከተፈጠረ ዘመን ከተቆጠረ የተባለ የሚቆጠርበት የዓመት ቁጥር አዳም በምድር መኖር ከጀመረበት ዘመን ጀምሮ ያለ ዘመን እስከ ዓለም ፍጻሜ ድረስ የዓለምን ዓመቶች በቅደም ተከተል እየቆጠረ የሚኖር ዓመተ አዳም፣ ዕድሜ ዓለም፣ ዘመን ዓለም የሚባል የዘመን መቁጠሪያ ቁጥር ነው። ዓመተ ዓለም አውሮፓውያንና ሌሎች ክርስትናን የተቀበሉ ሁሉ አውቀውት ሲጠቀሙበት ነበር። ነገር ግን እስከ ሰባተኛው መቶ ብቻ አገልግሎ ቀርቷል። ዓመተ ዓለምን በዚች ምድር ጠብቀው ያቆዩት ኢትዮጵያውያን ብቻ እየተጠቀሙበት ቢገኙም ያለ እውቀት ዓመተ ዓለምን ከልደት በፊት ያለ ዘመን ተብሎ እየተገለጸ ይገኛል። የዓመተ ዓለም ጥንት ከልደት በፊት 5500ኛ ዓመት ነው። በኦሪት ዘፍጥረት አዳም 230 ዓመት በሆነው ጊዜ ሴትን ወለደ ይላል። ይህ 230ም የተቆጠረበት ነው ዓመተ ዓለም። ያን አንድ ዓመተ ዓለም ብሎ ይነሳል። ያ ዓመት ጥንተ ቀመር የቁጥር መጀመሪያ በተባለችው ዕለተ ሰሉስ የተጀመረ ነው። የኢትዮጵያ ሐሳበ ዘመን ፀሐይን ብቻ ምልክት አያደርግም፣ ጨረቃንም ከዋክብትንም እንጂ። የዓመቱ ርዝማኔም ሆነ ቁጥርም በጨረቃ ምልክትነት ይሰፈራል፣ ይቆጠራል። ዛሬ በይፋ ዓመቱ የሚቆጠርበት የፀሐይ ቢሆንም
በሐሳብ ዘመኑ ግን አመተ ጨረቃም ይቆጠርበታል። በኢትዮጵያ በስም የሚታወቁ ሌሎች መታወቅ የሚገባቸው አመታትን በቁጥር መለያዎች አሉ። አመተ ፍዳ ወይም አመተ ኩነኔ እና ቅድመ ልደተ ክርስቶስ የተባሉ። አመተ ፍዳ ወይም አመተ ኩነኔ ዘመን መቆጠር ከጀመረበት ከአንድ አመት ዓለም አንስቶ እስከ ክርስቶስ ልደት ድረስ ያሉ አመታት ናቸው። ተቆጥረው ያበቁና ያለፉ በመሆናቸው አብዛኛውን ጊዜ ጠቅላላ ብዛታቸው ነው የሚቆጠረው። የኢትዮጵያ ትውፊት ወደ ኋላ መቁጠርን አዳም እንደጀመረ ይተርካል። አዳም የተስፋ ቀጠሮ ነበረውና እደርስበት መስሎት ይህን ያህል ዓመት ቀረኝ የሚልበትን የዓመት አቆጣጠር ይዞ ነበር። 5499 5498 5497 እያለ እየቀነሰ በመሄድ የዓመት ቁጥር ይቆጥር ነበር። ይህም ቅድመ ልደተ ክርስቶስ ካልነው ጋር አንድ ነው። ጳጉሜን ማለት ትርፍ ጊዜ ማለት ነው። የጳጉሜን ጊዜ እያንዳንዱ ዕለት ካለው 24 ሰዓቶች በላይ ያን ያህል ጊዜ እንደተረፉ ታውቀው እየተንከባለሉ ተደምረው እያንዳንዱ ሙሉ የጳጉሜን ማለት መቼ እንደሚሆን ታውቆ በጥንቃቄና በብልህነት እየተቆጠሩ የተቀመጡ ናቸው። ለዚህም ይረዳ ዘንድ እያንዳንዱን ዕለት በ12 ሰዓት ሌሊትና በ12 ሰዓት መዓልት ተከፋፍሏል። ይሁን እንጂ ሁሌ ይህን ያህል ሆኖ አይገኝም። ከሌሊቱ ቢጎድል ወደ መዓልቱ፣ ከመዓልቱ ቢጎድል ወደ ሌሊቱ እየሄደ ወይም እኩል ቢሆኑ እኩል በሚሆኑበት አቆጣጠር የየወሩ ዕለታት የመዓልትና የሌሊት ጊዜ በእንደነ ሄኖክ ያሉ የመጻሕፍት አባቶች በዝርዝር ተቀምጦ ይገኛል። የሄኖክ መጽሐፈ ብርሃናት የፀሐይን ሥርዓት በየወሩ የሚገልጽበት በየትኛው ወር መዓልቱ በየትኛው ሌሊቱ ምን ያህል እንደሚበልጡ ወይም እኩል እንደሚሆኑ ገልጿል። በዚህም ላይ በየሦስት ወሩ አንድ ቀን ጳጉሜን ትርፍ እንደሚገኝም ጨምሮ ነበር የገለጸው። በእያንዳንዱ አራት ዓመት ጳጉሜን ስድስተኛ ቀን ትጨምራለች። ስድስተኛ ቀን የምትጨምርበት ዓመት ዓመተ ሰግር ይባላል። ይህ የአራት ዓመት አውድ አውደ ስግር ሲባል በዚህ አውድ ውስጥ የሚኖሩ አራት ዓመቶች እያንዳንዳቸው በአራቱ ወንጌላውያን ተሰይመው ይለያሉ። ወንጌላውያን ተጨማሪ ዘመን መለያ የሆኑት ከክርስቶስ ልደት በኋላ ወይም ከክርስትና መሰበክ ወዲህ እንደሆነ አያነጋግርም። ነገር ግን ወደ ኋላ በመሄድም ዓመቶችን በስም መለየት የሚቻልበት ነው። ማንኛውም ዘመን መቁጠሪያ እየተመላለሱ የሚመጡ ጊዜዎችን አውድ በማለት ወስኖ በመያዝ ዘመኖቹን ይቆጥራል፣ ያስቆጥራል። አንድ ዘመን መቁጠሪያ ያለው የአውድ ብዛት፣ የየአውዱ ርዝማኔ፣ የየአውዱ መነሻ ጊዜ የመሳሰሉትን የዘመን መቁጠሪያውን ጥራትና ብቃት የመቁጠሪያው አይነትም ያቀናብራል። በዓለም ካሉት ሁሉ ብዙ አዋዳት በመያዝ ቀዳሚ ሐሳበ ዘመን ነው የኢትዮጵያ ሐሳበ ዘመን። ጁሊያን ግሪጎሪያን ቅብጣዊ ወይም ኮፕት፣ አሌክዛንደሪያን የጥንቱ ግብፅ፣ የፋርስ ባለ ሦስት አውዶች ናቸው። የአይሁድ ዛሬ ላይ ባለ አራት አውድ ሆኗል። የኢትዮጵያ ሐሳበ ዘመን ሰባቱ መሠረታውያን አዋዳት፣ አንደኛ አውደ ዕለት፣ ከእሁድ እስከ ቅዳሜ ያሉ የሰባት የዕለት ጊዜ፣ አውደ ወርህ፣ በፀሐይ ሁሌ በሰላሳ ቀን፣ በጨረቃ አንዴ 29 አንዴ 30 ቀን፣ አውደ ዓመት በፀሐይ 365 በጨረቃ 354፣ አውደ አበቅቴ 19 ዓመት፣ አውደ ፀሐይ 28 ዓመት፣ አውደ ማኅተም 76 ዓመት፣ አውደ ቀመር 532 ዓመት ናቸው። አውደ ዕለት ሱባኤ በመባልም ይጠራል። ሳምንት ተብሎ በስህተት የሚጠራው ይህ አውድ ነው። ሳምንት ስምንተኛውን ቀን የሚጨምር ነው። አውደ አበቅቴ ፀሐይና ጨረቃ ተራክቦ የሚፈጽሙበት ተብሎ የሚገለጽ አውድ ነው። የፀሐይ ዓመትና የጨረቃ ዓመት እኩል መስከረም አንድ ላይ የሚጀምሩበት አውድ ነው። እንዲህ የሚሆኑት በየ19 ዓመቱ ስለሆነ የ19 ዓመት ጊዜ ነው። በየ19 ዓመት ይህን አውድ ጠብቆ የሚታይ አንድ ኮከብ አለ። ይህን ኮከብ ቅድመ ልደት ክርስቶስ በሁለተኛው ዓመት ውስጥ ሜተን የተባለ ግሪካዊ ተከታትሎ በማየት ስላሳወቀው ኮከቡ በስሙ ተሰየመ። አውዱንም አውደ ሜቶን አሉት።
ይህም በመያዝ አውዳ አበቅቴ ከሜቶን ዘመን ወዲህ የታወቀ ያደርጉታል። አውዳ አበቅቴ ግን ከሜተን አስቀድሞ ብዙ ሺህ ዘመን አበቅቴ የተባሉ የየዓመት ቁጥሮችን ማግኛ ሆኖ ያገለገለ ነው። ኢትዮጵያውያን የብሉይ ጾሞችና በዓሎችን ሲያወጡበት ኖረዋል። እስራኤላውያንም ከሙሴ ባገኙት መጽሐፍ ተረድተው ሲጠቀሙበት ኖረዋል። አውዱን አስቀድሞ ሄኖክ ስለ ጨረቃ ሥርዓት ሲገልጽ ቆጥሮበታል። አውደ ማኅተም የ76 ዓመት አውድ ነው። በየ76 ዓመት አበቅቴ ወንጌላዊና ዘመን መለወጫ ይገናኛሉ። በየ76 ዓመት አንዴ ሐሌ ኮሜት ትታያለች በእያንዳንዱ አውደ ማኅተም። ስለዚህ ከአዳም የምድር ዘመን ጀምሮ በ1978 ዓመተ ምሕረት የታየችው ለ99ኛ ጊዜ ነበር። ለመቶኛ ጊዜ የምትታየው በ2044 ዓመት ይሆናል። መስከረም ነህና